ይህ ዓለም አቀፉ የአድቬንቲስት ሬዲዮ ጣቢያ ነው የተስፋ ድምፅ ዓለም አቀፉ የአድቬንቲስት ሬዲዮ ጣቢያ ብሩ ተስፋን የተሞሉ ፕሮግራሞቹን ይዞ አሁን ይጀምራል በጌታ የተወደዳችሁና የተከበራችሁ የፕሮግራማችን ተከታታዮች እንደምናደራችው ይህ ከዓለም አቀፍ አድቬንቲስት ሬዲዮ የአማርኛው ክፍለ ጊዜ በሳምንት አንድ ጊዜ ልዩ ልዩ ፕሮግራሞች የሚቀርቡበት የልዩ ፕሮግራም ክፍለ ጊዜያችን ነው ከሳምንት የቀጠለው ወንጌል በሙሴ መጽሐፍ በሚል ርዕስ ትኩረቱን በብሉይ ኪዳን ቤተ መቅደስ ላይ በማድረግ ልዩ መንፈሳዊ መርዳትን የሚያስጨብጠን ፕሮግራም ይቀርባል በዚህ ፕሮግራም መልካምን በረከት እንድታገኙ በመጸለይና በመመኘት በቀጥታ ወደ ፕሮግራሙ አዘጋጆችና መሰናዶ እንተላለፋለን ይህ ዓለም አቀፍ አድቬንቲስት ሬዲዮ ነው በስልክ መስመራችን 011551199 የውስጥ መስመር 242 ወ 243 እንዲሁም በምልክ ሳጥን ቁጥራችን ዓለም አቀፍ አድቬንቲስት ሬዲዮ የፖስታ ሳጥን ቁጥር 145 አዲስ አበባ ብላችሁ በደብዳቤ ማንኛውንም አስተያየት ጥያቄ እንድታደርሱን እንጋብዛችኋለን ፕሮግራሙ ይቀጥላል መልካም የበረከት ጊዜ ባለፈው ሳምንት ስለ ቤተ መቅደሱ ማጥናት ጀምረን ነበረ እንዲሁም ዛሬ ከዛ ቀጣይ ያለውን ክፍል እናቀርብላቸዋለን። በባለፈው ሳምንት ጥናታችን ቤተ መቅደሱ ለምን ተሰጠ እግዚአብሔር ለምንድ አንድ ነገር ማድረግ ሲፈልግ ለልጆቹ የሚያሳውቀው እንዲሁም ቤተ መቅደሱ ምንድን ነው የሚያስተምረን ብሉኪዳን ቀርቷል ወይስ አልቀረም የሚለውን ለማየት ሞክረን ነበረ ዛሬ ደግሞ ከዛ ቀጣይ ክፍል ያለውን ልክ እንደ ባለፈው እኔ ንጉሴ ያቆብ አለሙ አብረን እናቀርብላችኋለን ማለት ነው ዛሬ የምንገባው ቤተ መቅደሱ ሲሰራ የተመረጡ ሰዎች ነበሩ እግዚአብሔር ራሱ በስማቸው የመረጣቸው ሰዎች ነበሩ እነዚህ እነዚህ ሰዎች ቤተ መቅደሴ ንስሩልኝ እያለ የመረጣቸው ሰዎች ነበር ስለነሱ ስለ እነሱ እያወራን እንቆያለን ማለት ነው በመጀመሪያ ለወንድ ሰን ጥያቄ ልጠይቀውና ቤተ መቅደሱ ሲሰራ እግዚአብሔር በስም የጠራቸው ሰዎች ነበሩ ወይ ቤተ መቅደሱ ሲሰራ መጀመሪያ እግዚአብሔር ራሱ ዘጻት አምስት ላይ ስንመለከት ለሙሴ ሲናገረው እንመለከታለን ና ምራፍ 25 ቁጥር ና ሁለትን ስናነብ እግዚአብሔር ሙሴን እንዲህ ሲል ተናገረው ስጦታ ያመጡልኝ ዘንድ ለእስራኤል ልጆች ተናገር በገዛ እጁ ሊሰጠኝ በልቡ ከሚያምረው ሰው ሁሉ መባ ተቀበሉ ከእነርሱም የምትቀበሉት ይህ ነው እያለ ይነግራቸውና መጨረሻ ላይ ስምንተኛና ዘጠነኛ ቁጥር ላይ በመካከላቸው አድር ዘንድ መቅደስ ይስሩልኝ ይለዋል እና ይሄ የእግዚአብሔር ቤተ መቅደስ ሲሰራ አንደኛ የእግዚአብሔርን ባህሪ የምንመለከትበት አንድ ቁም ነገር አለ ምክንያቱም እንዲሰራ ሲያዝ ሙሴን ሲያዝ እስራኤል በሙሉ እንዲሳተፍ እድል ሲሰጣቸው እንመለከታለን በዚህ የቤተ መቅደስ ግንባታ ላይ ደግሞ የሚፈልግ ነው አስገዳጅ አደለምና የሚፈልግ ነው ያለው ምንድነ ያለው ስጦታ ያመጡልኝ ዘንድ ለስራ ልጆች ተናገር በገዛ እጁ ሊሰጠኝ በልቡ ከሚያምረው ሰው ሁሉ ስጦታ ተቀበሉ ብሎ ሲያዛቸው እንመለከታለንእና እግዚአብሔር በባህሪው የማስገደድ እና ነገሮችን የመጫን እንትን እንደሌለው የምርጫ አምላክ እንደሆነ በዚህ መመልከት እንችላለን ከዛ በኋላ እነዚህ የተሰበሰቡ ስጦታዎች መጨረሻ ላይ ምን እንደሆኑ ቁጥር ሶስት ጀምረን እንመለከታለን እነዚህ ነገሮች በኋላ ላይ በምናጠናቸው ነገሮች በሙሉ ማስተዋል የምንችለው ሁሉም ቦታ ቦታ እንደነበራቸው ና ሁሉም ለጥቅም ለስራው እንደተጠቀመባቸው ሙሴ እንመለከታለን የጠየቀውን ጥያቄ ለመመለስ ይህንን ቤተ መቅደስ ለመስራት እግዚአብሔር በስማቸው የጠራቸው ሁለት ሰዎች ነበሩ ከነዚህ ሁለት ሰዎች በተጨማሪ ሴቶች ልባም ሴቶች ሁሉ በዚህ የቤተ መቅደስ ግንባታ ላይ እንደተሳተፉ ና እግዚአብሔር ራሱ ደግሞ በዚህ ግንባታ ውስጥ እንደነበረ እንመለከታለን ምክንያቱም ዘጻት ምራፍ 3 1 ላይ እግዚአብሔርም ሙሴ እንዲህ ብሎ ተናገረው ይ ከአይሁድ ነገድ የሚሆን የሆር የልጅ ልጅ የኦሪ ልጅ በአስላኤልን በስሙ ጠርቸዋለ በስራ ሁሉ ብልሃት በጥበብን በማስተዋልም በእውቀትም የእግዚአብሔር መንፈስ ሞላሁበት ይላል የጥበብን ስራ ያስተውል ዘንድ በወርቅና በብር በናስም ይሰራ ዘንድ ለፈርጥ የሚሆነውን የእንቁ ድንጋይ ይቀርጽ ዘንድ እንጨቱን የሚጠርብ ዘንድ ስራውም ሁሉ ይሰራ ዘንድ እኔ ምንሆ ከእርሱ ጋር ከዳን ነገድ የሚሆን የኢሳማ ክልጅ ኤልያብን ሰጠው ይለዋል እና እነዚህ ሁለት ሰዎች በአስላኤል ና ኤልያብ የሚባሉ ሁለት ጥበበኞች የቤተ መቅደሱን ስራ በተሰበሰበው ስጦታ አስተባብረው ይህንን ሊሰሩ የተመረጡ ሁለት ሰዎች ናቸው እግዚአብሔር በስማቸው የጠራቸው ሰዎች ናቸው በእስራኤል ከይሁዳ ነገድ የነበረ ነው ኤልያብ ደግሞ ከዳን ነገድ የነበሩ ሁለት ሰዎች ናቸው እና በኋላ ላይ ሰለሞን የሰራውን ቤተ መቅደስ ስንመለከት ሂራም የሚሉት አንድ ከዳን ወገን የነበረ ሰው ነበረ እና የዳን ወገን ሰዎች በጥበብ ላቅ ያሉ ሰዎች እንደነበሩ እንመለከታለን ግን ሌላም ታሪክ አላቸው ጣዖትን በማምለክም የሚታወቁ እና በጣም ከማህበሩ የሚያፈነግጥ አይነት ባህር የነበራቸውም ሰዎች ነበሩ ነገር ግን እግዚአብሔር እነዚህን ሁለት ሰዎች ለዚህ ስራ እንደመረጠና በሁለቱም ላይ ደግሞ መንፈስ ቅዱስ ይመራቸው እንደነበረ ሁለቱንም መንፈስ ቅዱስ እየመራቸው ይሄ መቅደስ እንደተሰራ እንመለከታለን ከእነዚህ ሁለት ሰዎች በተጨማሪ ሌሎች ሴቶች ነበሩ የሚል ጥቅስ እናገኛለን እዚሁ ላይ እና እነዚህ ሁለት ሰዎች ሙሴ እግዚአብሔር ያሳየውን ምሳሌ ወይም ሚኒቸር ሞዴል የሚንለውን ተከትሎ ቤተ እንደሰሩትእና እነዚህ ሁለት ሰዎች ደግሞ ምንም ጥበበኞች ቢሆኑ መንፈስ ቅዱስ በእነዚህ ሰዎች አማካኝነት ስራውን ይመራቸው እንደነበረ እንመለከታለን ስለዚህ የዚህ የቤተ መቅደስ ስራ ላይ መላው እስራኤል ስጦታን በማምጣት የተባበረ ነው ከዛ በኋላ ስጦታዎቹ ከተሰበሰቡ በኋላ እነዚህ በስማቸው እግዚአብሔር ጠርቶ ያመጣቸው ሁለት ሰዎች ባስላያልና ኤልያብ ደግሞ ስራውን እንደመሩት እናስተውላለን ከነዚህ ሁለት ሰዎች በተጨማሪ ደግሞ የጥልፍ ስራ ነው የሚሰሩ ብልህ ሴቶች አብረው እንደነበሩ እንመለከታለን ስለዚህ እነዚህ ሰዎች ናቸው በዚህ የቤተ መቅደስ ግንባታ ላይ ተሳታፊ የነበሩት ማለት ነው እሺ በዘጻት 35 25ና 6 ላይ ጥበበኞች የሆኑ ሴቶች ሁሉ በእጃቸው ፈተሉ የፈተሉትንም ሰማያዊ ሀምራዊ ወይም ቀይ ማግ ወይም ቀጭን በፍታ አመጡ ፈቃደኛ የነበሩና ጥበብ ያላቸው ሴቶች ሁሉ የፍየል ጠጉር ፈተሉ ይላል በቤተ መቅደሱ ስራ ምንም እንኳን በስም ኤልያብና ባስላይል ቢጠሩም ነገር ግን በዛ ውስጥ የተሳተፉ አሁን ዚጋ ጋር ከጥቅሱ እንዳነበብ ነው ስንም ቅድም እንዳለው ሴቶችም ነበሩ እንዲሁም ደግሞ በዘጻት ምራፍ 28 ቁጥር 3 ላይ ስናነብ ካህን ሆኖ እንዲያገለግለኝ የተለየ ይሆን ዘንድ ጥበብ ለሰጠኋቸው በዚህ ጉዳይ ላይ ጥበበኛ ለሆኑ ሰዎች ሁሉ ለአሮን መጎናጸፊዎችን እንዲሰሩለት ንገራቸው ይላል እዚህ ጋር እንደምንመለከተው በዚህ ቤተ መቅደስ ስራ ውስጥ ብዙ ሰዎች ተሳትፎው ነበረ ለነዛም ሰዎች ደግሞ ጥበብን የሰጣቸው እግዚአብሔር ነበረ ምክንያቱም ወደ ምዕራፍ 31 ቁጥር 6 ላይ ስንመለከት በተጨማሪም ከዳነገድ የሆነውን ይልና እንዲሁም ያዘሱን ሁሉ ያደርጉ ዘንድ ለእጅ ጥበብ አዋቂዎች ሁሉ ብልሃትን ሰጧቸው ይላል እግዚአብሔር ነበረ ለእያንዳንዱ ሰው በዛ ቤተ መቅደስ ስራ ላይ ሲሳተፉ ለነበሩት ብልሃትን የሰጣቸው ወይም ጥበብን የሰጣቸው ማለት ነው እስቲ ወደ እነዛ ሰዎች ትኩረታችንን እናድርግና ወደ ባስላኤል እና ኤልያብ ሁለቱ ሰዎች ትልቅ ትምህርት የሚሰጡ ናቸው አንደኛው ባስላኤል ከይሁዳ ነገድ ሲሆን ኤልያብ ደግሞ ከዳን ነገር ነበረ እስቲ እኔ የባስላኤልን ትንሽ ልበልና አንተ ወደ ኤልያብ ትገባበታለህ ባስላኤል ስሙ ራሱ ትርጉሙ የእግዚአብሔር ጥላ ማለት ነበረ እና ሲወለድ እሱ በባርነት ነበሩ በግብፅ እና ወላጆቹ በግብፅ ባርነት በስቃይ ላይ በነበሩበት ሰዓት ነበር እሱ የተወለደው ከዛም እግዚአብሔር ከዚህ ስቃይ ያሳርፈናል በእግዚአብሔር ጥላ ውስጥ እናርፋለን ብለው በአስላኤል አሉት በዘጻት ምዕራፍ 35 ከ31 እስከ 33 ስናነብ ሙያው የመጥረብ የመቅረጽ እንደዚህ አይነት የመሳሰሉትን ነበረ ሂደን ብናነበው ዘጻት ምዕራፍ 35 ቁጥር 31 ጀምሮ በጥበብ በችሎታ ና በእውቀት በማናቸውም አይነት ሙያ የእግዚአብሔርን መንፈስ ሞልቶበታል ይኸውም በወርቅ በብርና በናስ የጥበብ እንዲ እንዲሰራ ነው ድንጋዮችን እንዲጠርብና እንዲያወጣ የእንጨት ስራ እንዲሠራና ማንኛውንም አይነት የጥበብ ሙያ እንዲያከናውን ነው ይላል ባስላኤል እንደዚህ አይነት የመጥረብ ስራዎችን እንጨቶቹን ቅርጽ የማውጣት ስራዎችን የተካነሰው ነበረ ከዛም የበለጠ ደግሞ ምዕራፍ 35 ቁጥር 30 ላይ ስናነብ ከዚያም ሙሴ እስራኤላውያን አላቸው እነሆ እግዚአብሔር ከይሁዳ ነገር የሆነውን የሆር ልጅ የኦሪ ልጅ በአስላኤልን መርጧልና ይላል ባስላኤል የይሁዳ ነገር ነበረ እንግዲህ አሁን ከዚህ ነው ትልቅ ትምህርት የምንወስደው ይሁዳ በእስራኤል ታሪክ በእስራኤል ነገዶች የተከበረ ትልቅ ቦታ የሚሰጠው ነገር ነበረ ታሪኩን ሂደን ያቆሙም ሲመርቃቸው ሂደን በፍጥረት ፍጥረት 498 ላይ ንጉሥ ከሱ እንደሚወጣ ይነግረዋል ዳዊትም የይሁዳ ነገር ነበረ ከዛ ነው የወጣው ሌላ የሚገርመው ታሪክ ደግሞ እነ ዳንኤል ና ሶስቱ ጓደኞቹም የይሁዳ ሰዎች ነበሩ በዳንኤል ምራፍ 1 ቁጥር 6 ላይ ሄዳችሁ ስታነቡ ዳንኤል ምራፍ 1 ቁጥር 6 ላይ ከነዚህም መካከል ከይሁዳ የመጡት ዳንኤል አናንያ ሚሳኤልና አዛሪያ ነበሩ እነዚህ ሰዎች የይሁዳ ነገር ነበሩ ታሪኩንም ደግሞ በዳንኤል ምዕራፍ 3 ና ምዕራፍ 6 ላይ ያለውን ታሪክ ሁላችን የምናውቀው ታሪክ ነው በምዕራፍ 3 ላይ ለወርቅ ምስል አንሰግድም ብለው እስከ መጨረሻው ድረስ የተከላከሉ ለአምላካቸው ታማኙ ነው የቆሙ ሰዎች ነበሩ እንዲሁም ደግሞ በዳንኤል 6 እቶ ሰዓት ውስጥ እስከሚጣሉ ድረስ ለአምላካቸው ታማኝ የነበሩ ሰዎች ነበሩ እንግዲህ የይሁዳ ታሪክን ስንመለከት መልካም ታሪክ የነበረው ነው ክርስቶስም የወጣው ከዛ ዘር ነው እንደውም በራእይ ምዕራፍ አምስት ቁጥር አምስት ላይ ክርስቶስን የይሁዳን በሳ ሲለው እናገኛለን ስለዚህ ይሁዳን ስንመለከት ጥሩ ስም ያለው ነገር ነው የተከበረ ነገር ነበረ በእስራኤል ግን የሚገርመው ደግሞ የኤልያብን ስንመለከት ከዳን ነገር ነው ዳን ነገር ማለት ቅድም ወንደሰን እንደነገራችሁ ትንሽ ጥሩ ስም አልነበረውም በጣውት አምልኮ የሚታወቅ ነበረ እግዚአብሔርንም ስም በመሳደብ የሚታወቅ ነበረ እንዲሁም በዘፍጥረት ፍጥረት ምዕራፍ 49 ቁጥር 17 ላይ ስታነቡ እንደ እባብ እያለ ራሱ የዳንን ነገድ በተለያየ ምሳሌ ይጠቀመዋል ዘፍጥረት ምራፍ 49 እንደሁም ሂደን ብናነበው ዳን በጎዳና ላይ እንደባብ ይሆናል በመንገድም እንደ ቀንዳ መባብ ፈረሱን ከሰኮናው ይነክሳል ፈረሰኛው ወደኋላ ይወድቃል እግዚአብሔሩ ወይ መድኃኒትህን እጠብቃለሁ ይላል እንግዲህ ይሄ አባትየው ሲመርቃቸው ነው ያዕቆብ ልጆቹን በሙሉ ሰብስቦ ሲመርቅ ለዳን የተናገረው ነው እና ከዚህ በኋላ ያለውንም ታሪክ ብንመለከት የዳን ሰዎች ለየት ያለ ባህር የነበራቸው እና እንደው ስለ ማህበሩ እስራኤል ማህበር ግድማ ይላቸው ተዘልለው የሚቀመጡ አይነት የነበሩ ሰዎች ናቸው እንዲያውም አንድ ታሪክ ሄደን ስናነብ ዘለዋውያን ላይ እናቱ ሰሎሚት የምትባል አንድ የዕዳን ነገር ነበረ ይላል ዘለዋ ምራፍ 24 ላይ ምራፍ 24 ቁጥር 10 ላይ እና ምን ይላል አባቱ ግብፃዊ የነበረ የእስራኤላዊት ልጅ በእስራኤል ልጆች መካከል ወጣ የእስራኤላዊቱ ልጅ እና አንድ እስራኤላዊ በሰፈር ውስጥ ተጣሉ የእስራኤላዊቱም ልጅ እግዚአብሔርን ስም ሰደበ አቃለለውም ወደ ሙሴማ መጡት እናቱም ከዳን ነገድ የደብራዊ ልጅ ነበረች ይላል እና ስለ ዳን ስንመለከት እንግዲህ ዳን የተወለደው ከራሄል ባሪያ ከባላ እንደሆነ እናገኛለን እና የዚህ ሰው ወይም የዳን አራተኛ ልጅ የያቆብ አራተኛ ልጅ ነው የተወለደውም ደግሞ ከባላ ከባሪያዋ እንደሆነ እንመለከታለን እና ይሄ ሰው ዳን በባህሪው አባቱ እንደተናገረው ያዕቆብ እንደተናገረው ተንኮልን እና ትንሽ ለየት ያለና ለአጠቃላይ ለእስራኤል ማህበር ግድ ያልነበረው አይነት ሰው ነበረ አሁን አንተ የጠቀስከው የዘፍጥረት ምራፍ 49 ቁጥ17 ላይ እንዳለ ነው ዳን በጎዳና ላይ እንደባብ ይሆናል ይላል እና የመሳፍንትን መጽሐፍ ደግሞ ስናነብ መሳፍንት ላይ ካሉት ወደ 18 የሚደርሱ ምዕራፎች ውስጥ የመጀመሪያዎቹ ስድስት ወይም ሰባት ምራፎች ውስጥ ስለ ዳን ጣዖት አምላኪነት የሚናገሩ ብዙ ጽሑፎችን እናገኛለን ለምሳሌ ወደ መሳፍን ምራፍ 10 ቁጥር 6 ስናለ በእስራኤል ልጆች በእግዚአብሔር ፊት ገና ክፉ ስራ ሰሩ በአሊም ና አስታሮትን የሶሪያንም አማልክት የሲዶናንም አማልክት የሞዋብን አማልክት የአሞንን ልጆች አማልክት የፍልስጤማውያን አማልክት አመለኩ ይላል የሰው ጣዎት ሰርቀው የሚያመልኩበት ቦታ አለ እዛው መሳፍንት ላይ መሳፍንት ምራፍ 18 ላይ ነው ያለው እዛ ላይ ያለው አንድ የነሱ የዳን ሰዎች ታሪክ አለ ና ከቁጥራን ጀምረን ስናነ በዚያም ዘመን በእስራኤል ዘንድ ንጉስ አልነበረም እስከዚያም ቀን ድረስ ለዳን ነገር በእስራኤል ነገዶች መካከል ርስት አልደረሳቸውም ነበር እና በዚያ ዘመን የሚቀመጡበት ርስት ይሹ ነበር የዳን ልጆች ከወገናቸው አምስት ጹናን ሰዎች ምድሪቱን እንዲሰልሉና እንዲመረምሩ ሂዱ ምድሪቱንም ሰልሉ ብለው ከጸናወር ከኤሽታል ሰደዱ ይላል ከዛ ቁጥር ሰባት ላይ አምስቱ ሰዎች ሄዱ ወደ ሰላም መጡ በውስጡም የነበሩትን ህዝብ ተዘልለው አዩቸው ይሄ ነው ባህርያቸው ከማህበሩ ጋር የመቀላቀል እና ማህበሩ ለነሱ ቅርብ እንደሆነ አድርጎ አይመለከቱም ግን ለየት ብለው ለብቻቸው ተዘልለው ያ ማህበር የነሱ ሳይመስላቸው እና በእንግዚኛው ቢሎንጊንግነስ የምንለው አይነት ነገር ሳይኖራቸው ለብቻቸው የሚኖሩ አይነት ሰዎች እንደነበሩ እናያለን እስራኤል ለጦርነትም ሲወጣ ጉዳይ ጉዳይ የማይመስላቸው የማህበሩ ጉዳይ የእነሱ ጉዳይ የማይመስላቸው አይነት ሰዎች ነበሩ እና እንደ ለመዱት ተዘልለው ተቀምጠው ነበር ይላል የሚያስቸግራቸውም የሚገዛቸውም አልነበርም ከሲዶናውያን ምርቀው ከሰውም ሁሉ ተለይተው ለብቻቸው ይኖሩ ነበር ይላል እና እነዚህ ሰዎች መጨረሻ ላይ ምናረጉ ቁጥር ሀ 1 ላይ ሄዳችሁ ስትመለከቱ እነርሱም ዞረው ሄዱ ህጻናቶችን ከብቶችን እቃዎችን በፊታቸው አደረጉ ከሚካን ቤት በራቁ ጊዜ የሚካ ጎረቤቶች ተሰበሰቡ የዳንንም ልጆች ተከትለው ደረሱባቸው ወደ ዳንም ጮኹ የዳንም ልጆች ፊታቸውን መልሰው ሚካን የምትጮኹ ምን ሆነ ነው አሉት እሱም የሰራዋቸውን አማልክቴን ካህኑንም ይዛቸው ሄዳቸዋል ይላቸዋል እና እነዚህ ሰዎች የሰው ጣዖት እንኳን ሰርቀው ለማምለት ድፍረት የነበራቸውና ከጣዖት ጋር በጣም የተሳሰረ እንደው በጣዖት አምልቆ እስራኤል ወደቀ ከተባለ የዳንን ስም የማናጣበት ብዙ ቦታዎች አሉ በዚህ በመጽሐፍ ቅዱሳችን ቁጥር 30 ላይ በዚሁ ምዕራፍ ላይ ራሱ የዳን ልጆች የተቀረጸው ምስል ለራሳቸው አቆሙ የሙሴም ልጅ የጌርሳም ልጅ ዩነታን እርሱ እና ልጆቹ የአገሩ ሰዎች እስከሚማረኩበት ቀን ድረስ የዳን ነገድ ካህናት ነበሩ ይላል ይህንን የተሰረቀውን እና የተቀረጸውን ምስል ለራሳቸው አድርገው ማለት ነው ሚካም ያደረገውን የተቀረጸ ምስል የእግዚአብሔር ቤት በሴሎ ባለበት ዘመን ሁሉ አቆሙ ላል ድፍረታቸው እስከዚህ ጊዜ ነበረ እና እነዚህ የዳንሰዎች በአጠቃላይ ስትመለከቷቸው ለጣዋት አምልኮ የተሰጡ ለእስራኤል ማህበር ወይም ከሌሎች ወንድሞቻቸው ጋር ለመቀላቀል የጉዳያቸውን የሌሎችን ወንድሞች ጉዳይ የእኛ ጉዳይ ብለው የማይመለከቱ እና በአጠቃላይ ይሄ የህብረት ጉዳይ ጉዳያቸው ያልሆነ እና ገንጠል ብለው ተዘልለው የራሳቸውን ኑሮ ብቻ የሚኖሩ አይነት ሰዎች ነበሩ ከዛ በተጨማሪ አንዳንድ ሰዎች ከዳን ነገር የነበሩ ሰዎችን ስንመለከት ለምሳሌ ሳምሶን ከዳን ነገር ነበረ እና እግዚአብሔር የመረጠው ለራሱ ስራ የለየው ሰው ሆኖ ሳለ ግን በምን አይነት ሁኔታ እንደወደቀና ምን አይነት ኪሳራ እንደደረሰ ማስተዋል ይቻላል እና በአብዛኛው የዳን ሰዎችን ታሪክ ስንመለከት እነዚህ ሰዎች የጣዖትን አምልኮ ለጣዋት አምልኮ የተጋለጡና በአብዛኛው ጣዖትን ሊከተሉ ልባቸው የተነሳሳ እና ስለ እግዚአብሔር እና ስለ ማህበሩ ብዙ ግድ ያልነበራቸው ሰዎች ነበሩ ነገር ግን አሁን ወደ ቤተ መቅደሱ ጉዳይ ስንመልስ በአስላኤል ና ኤልያብን እንግዲህ ተመልከቱ ሁለት ተቃራኒ ሰዎች ናቸው ወይም ነገዶቻቸው እና በእነዚህ ሰዎች ቤተሰብ ውስጥ የሆነው ነገር የተለያየ ነው በአስላኤል ስለ እግዚአብሔር ጉዳይ ስለ ማህበሩ ጉዳይ ግድ ከሚለው ነገር የመጣ ሰው ነው እንደገና ኤልያብ ደግሞ በተቃራኒው የእግዚአብሔር ጉዳይ እስራኤላውያን ና የማህበር ጉዳይ ጉዳዩ ያልነበረ ነገር ነበር ነገር ግን እግዚአብሔር ሁልጊዜ እድል ይሰጣል እና እነዚህ ሰዎች ሁለቱም ሰዎች በዚህ መልኩ የዚህን የቤተ መቅደስ ስራ እንዲሰሩ የተመረጡ ሰዎች ነበሩ እንግዲህ ቤተ መቅደሱንም ለመስራት የመጣው የግንባታ ቁሳቁስም የተሰበሰበው ከህዝቡ ነበረ ህዝቡ ይህንን ሲያመጣ እግዚአብሔር ማንንም አላስገደደም ማንንም እንዲያስገድዱም ደግሞ ለሙሴም እና ለሌሎቹ ሽማግሌዎችም የሰጠው ትእዛዝ የለም ስለዚህ ሁለት ነገሮችን ማስተዋል እንችላለን ከነዚህ ጥቅሶች አንደኛ እግዚአብሔር በምንም አይነት መልኩ የማንንም ንብረት ወይም የማንንም ጉልበት በግዴታ የሚያመጣ አስገዳጅ አምላክ እንዳልሆነ እንመለከታለን ሁለተኛ ደግሞ አሳታፊ እንደሆነ ሰዎች በስራ ውስጥ እንዲሳተፉና ማግኘት የሚገባቸውን በረከት እንዲያገኙ የሚፈልግ እና አሳታፊና ምርጫን የሚጠብቅ አምላክ እንደሆነ ማስተዋል እንችላለን እና በዚህ መልኩ እነዚህ ሁለት ሰዎች ይህንን የግንባታ ጉዳይ ይመሩ ነበር ከዛ በተጨማሪ ደግሞ እነዚህ ጥበበኛ ሴቶች የተባሉትና ጥልፍ ይጠልፉ የነበሩ ሴቶች በዚህ ግንባታ ውስጥ ተሳትፏል ስለዚህ እነዚህ ሰዎች ጥበበኞች ስለሆኑ ጥበበኞች ናቸው ይሰሩታል ብሎ እግዚአብሔር ዝም አላለም እንዳነበብነው ዘጻታ ዘጻት ላይ እግዚአብሔር ራሱ በእነዚህ ሰዎች ላይ መንፈሱን አስቀምጦ ነበረ ስራውንም ይመራቸው እንደነበረ እንመለከታለን ስለዚህ በቤተ መቅደሱ የተሰራው በእነዚህ ሁለት ሰዎች እና በመንፈስ ቅዱስ መሪነት ነው ግንባታውን ለመስራት ደግሞ የመጡት ቁሳቁሶችም ከህዝቡ የተሰበሰቡ ነበሩ በዚህ መልኩ ግንባታው እንደተጀመረ እንዳለቀ ማስተዋል እንችላለን ማለት ነው ከባስል ከባስላኤል እና ከኤልያብ የምንማረው ደግሞ ሌላ ነገር በሐዋር ስራ ላይ ያለውን ጥቅስ ያስተውሰናል ሐዋር ስራ ምዕራፍ 10 ቁጥር 34 እና 35 ላይ ያለውን ማለት ነው ጴጥሮስም እንዲህ ሲል መናገር ጀመረ እግዚአብሔር ለማንም እንደማያዳላ በእርግጥ ተረጅቻለሁ ነገር ግን እርሱን የሚፈሩትንና ጽድቁን የሚያደርጉትን ሁሉ ከየተኛውም ወገን ቢሆን ይቀበላቸዋል ይላል እዚህ ጋር ጴጥሮስ እንደሚናገረው እሱን የሚፈሩትን ጽድቁን የሚያደርጉትን ሁላ ከየትኛውም ወገን ቢሆኑ ይቀበላቸዋል እግዚአብሔር አያዳላም ይላል ኤሊያ ምንም ከዳን ወገን እግዚአብሔርን ከሚሳደቡ ወገን ስለ እግዚአብሔር ጥሩ አመለካከት በሌላቸው ወገን ውስጥ የመጣ ቢሆን ግን እግዚአብሔር ግን እሱን ተቀብሎታል ሁል ጊዜ እግዚአብሔር የሚያየው የእኛም ማንነት ነው እንጂ ከጀርባችን ያለውን የቤተሰባችንን የአካባቢያችንን በሁኔታዎች እንዴት እንደተያዝን ሳይሆን ራሳችንን ነው የሚመለከተን የራሳችን ወደ እግዚአብሔር መቅረብ ራሳችን ልባችንን ለእግዚአብሔር አሳልፈን ከሰጠን ሁሉ ጊዜም ቢሆን እግዚአብሔር እኛን ለመቀበል ዝግጁ ነው ማለት ነው ከሁለቱ ሰዎች ምንማረው እንደዚህ ነው ምክንያቱም በአስላኤል ከይሁዳ ወገን ከተከበረ ወገን መጣ ኤልያብ ደግሞ ከዳን ወገን ከተናቀ ወገን መጣ እግዚአብሔር ግን ሁለቱንም በእኩል እንዳስተናገዳቸው ሁለቱንም የልባቸውን መሻት አይቶ በእኩል መንፈስ እንዳስተናገዳቸው እንመለከታለን ቤተ መቅደሱ እንግዲህ የተሰራው በእነዚህ ሰዎችም ቢሆን ቅድሞ እንደሰን እንዳለው እያንዳንዷ ነገር ግን ስትሰራ የእግዚአብሔር መንፈስ በእነሱ ውስጥ ነበረ ዘጠት 3ላሳአንድ ሶስት ላይ ማግኘት እንችላለን ይሄንን ሀሳብ እግዚአብሔር በመንፈሱ ከእነሱ ጋር እንደነበረ እያንዳንዷን ነገር ጥበብም የሰጣቸው እግዚአብሔር እንደሆነ እንመለከታለን በዚህ መልኩ ከተሰራ እንግዲህ ራሱ ቤተ መቅደሱ ምን ይመስላል የሚለውን ማየት ያስፈልጋል አሁን ህንፃውን መገንባት ከመጀመራቸው በፊት የሚያስፈልጋቸው ንድፍ አለ እና ይህንን ንድፍ ሙሴ ራሱ ከእግዚአብሔር እንደተቀበለው እንመለከታለን እንዳሳየው ምሳሌ እንድታደርግ ተጠንቀቅ የሚል በጣም ብዙ ጥቅሶች ዘጻት መጽሐፍ ላይ እናገኛለን ዘጻት ምራፍ 25 ቁጥር4 ስንመለከት በተራራ ላይ እንዳሳየው ምሳሌ እንድሰራ ተጠንቀቅ ብሎ ሲያዘው እንመለከታለን ልክ እንደዚህ አይነት ጥቅሶች በዚሁ በዘጻት መጽሐፍ ላይ እናገኛለን እና እግዚአብሔር ሙሴን በአሳየው ምሳሌ መሰረት እንዲሰራው ብዙ ቦታ ላይ ሲያስጠነቅቀው እናገኛለን ስለዚህ ያ ምሳሌ የተባለው ሚኒቸር ሞዴል አንድ ቁም ነገር ይነግረናል ምክንያቱም ይሄ ምሳሌ ወይም ሙሴ እንዲሰራው የታዘዘው ቤተ መቅደስ የሰማያዊ ቤተ መቅደስ ምሳሌ እንደሆነ ማስተዋል ይጠበቅብናል ይሄ ትልቅ በዚህ ጥናቱ ትልቅ መሰረታዊ ነጥብ ነው ምክንያቱም በሰማይ ቤተ መቅደስ መኖሩን የሚያረጋግጡ ዮሐንስ ባለራዩ ያየውን በሰማይ ያለውን ቤተ መቅደስ ይናገራል በሰማይ በትክክል ቤተ መቅደስ እንዳለ ይናገራል እና ይሄ ቤተ መቅደስ ሙሴ እንዲሰራው የታዘዘው ቤተ መቅደስ የሰማያዊ ቤተ መቅደስ ምሳሌ ነው ግንብ የሚሰሩ ሰዎች ሚኒቸር ሞዴል የሚሉት አለ ሞዴል ይሰራ ና ለምሳሌ አሁን ትልልቅ ህንፃዎች ላይ በራቸው ላይ ማስቀመጥ ጀምረዋል ደንበል ስትገቡ እዛ በር ላይ አለ የህንፃው ሙሉ ሞዴል እዛ በር ላይ ተቀምጦ ታገኙታላቸውና እና ይሄ የሙሴ የሰራው ቤተ መቅደስ የሰማያዊ ቤተ መቅደስ ትክክለኛ ሞዴል መሆኑን እና በሰማይ መቅደስ እንዳለ እርግጠኞች መሆን ያስፈልገናል እና በሰማይ ያለውን ቤተ መቅደስ የሚወክል እንደሆነ የሙሴ ቤተ መቅደስ ማስተዋል ያስፈልጋል ይሄንን ቤተ መቅደስ እናጠና እንግዲህ በሰማይ ያለውን ቤተ መቅደስ እያጠናን ነው ማለት ነው አዎ እንግዲህ ቤተ መቅደሱ ራሱ የሰማዩን ቤተ መቅደስ እንዲመስል አድርጎ ነበር የተሰራው እግዚአብሔር ለሙሴ ሲያሳየው በተራራው ላይ እንደውም እያንዳንዱን ሲነግረው በተራራ ላይ ባሳየው መሰረት ስራዊ ይለዋል እና እያንዳንዷ ነገር እግዚአብሔር ከሰማዊ ቤተ መቅደስ ጋር አመሳስሎ ነበር ምክንያቱም የመደናችን እቅድ ነበረ ሲያስተምር የነበረው እግዚአብሔር በቤተ መቅደስ ውስጥ አሁን ክርስቶስ በሰማይ ላይ ሲፈጽመው የነበረውን ስርዓት እዚህ ጋር ግን በበጎች ምሳሌ ተደርጎ ካህናቶቹ ሲፈጽሙት ነበረ በዛ ሰዓት ለዛ ነው እግዚአብሔር አስቀድሞ ለልጆቹ ማንኛውንም ነገር ሳይናገር አያደርግም ስንል ነበረው በባለፈው ሳምንት ጥናታችን እንግዲህ ለዛሬ በዚህ ጉዳይ ላይ ከተነጋገርን ለማጠቃለል ያህል ከዚህ ካጠቃላይ ቤተ መቅደሱ ሲሰራ የተመረጡ ሰዎች የምንማረው ትምህርት ቢኖር እግዚአብሔር ማንኛውንም ስራ እንድንሰራ ሲመርጠን ልባችንን ለእርሱ መክፈት መቻል አለብን ባስላኤልና ኤልያ ፈቃደኞች ነበሩ ሲመረጡ ራስ ወዳርነትን አስወግደው ለእግዚአብሔር ክፍት አድርገው ነበረ እኛም ጊዜ እግዚአብሔር ሲመርጠን ልባችንን መክፈት መቻል አለብን ለእግዚአብሔር ራሳችንን ዝቅ አድርገን ለእሱ ክብር መስጠት መቻል አለብን የዛን ሰዓት ነው እግዚአብሔርን በጥበብ የሚሞላን ያቆብ 3 17 ላይ ስለ ጥበብ የሚናገራቸው ቃላቶች አሉ ያዕቆብ 3:17 ላይ ከሰማ የሆነች ጥበብ ግን በመጀመሪያ ንጽህት ናት በኋላም ሰላም ወዳድ ታጋሽ እሺ ባይ ምህረትና መልካም ፍሬ ሞላባት አድሎና ግብዝነት የሌለባት ናት ይላል ሁልጊዜም ልባችን ለእግዚአብሔር ክፍት ስናደረግ እግዚአብሔር ከሰማ የሆነውን ጥበብ ደግሞ ለእኛ ይሰጠናል እንዲሁም በመክብብ ላይ ራሱ መክብብ አምስት 19 ላይ ሁሉም ነገር የሆነው በእኔ ነው ይላል እግዚአብሔር ሀፍታም ያደረግኳችሁ ኔ ነኝ እያለ እግዚአብሔር ነው ሁሉንም ያደርገው እኛ ግን ለእግዚአብሔር ልባችንን ከፍተን ሁሉ ነገር ለእግዚአብሔር መስጠት መቻል አለብን ማለት ነው በሚቀጥለው ጥናታችን እንግዲህ በሚቀጥለው ሳምንት ጥናታችን አጠቃላይ የቤተ መቅደሱን እይታ እንሰጣችኋለን ማለት ነው ቤተ መቅደሱ ምን እንደሚመስል ከበሩ ጀምሮ ከአጥሩ ጀምሮ ውስጥ ያሉት አደባባይ ላይ ያሉት ከዛ ደግሞ ማደሪያ ውስጥ ያሉትን አገልግሎቶች እና ከዛ ደግሞ አንድ በአንድ እያንዳንዱን ውስጥ ውስጥ እየገባን እናጠናዋለን ማለት ነው በሚቀጥለው ሳምንት እስከምንገናኝ ደህና ሰንብቱ በነበረን ቆይታ ጥሩ በረከት እንዳገኛችሁ ተስፋ በማድረግ የዚህን ተከታይ ክፍል ይዘን ሳምንት እንደምንገናኝ ቃል እየገባን የዛሬውን በዚህ ስንፈጽም በተነሱ ሐሳቦች ላይ ጥያቄ አስተያየትና በአጠቃላይ ፕሮግራማችን ላይ ለሚኖራችሁ ጥቆማ የስልክ መስመራችንን 011551199 የውስጥ መስመር 242 ወ243ን የመልእክት ሳጥን ቁጥራችን ዓለም አቀፍ አድቬንቲስት ሬዲዮ የፖስታ ሳጥን ቁጥር 145 አዲስ አበባን በማለት በመጠቀም እንድታደርሱን ስንል እናስታውሳችኋለን ነገ በሚኖረን የወጣቶች ፕሮግራም እስከምንገናኝ ድረስ የጌታ ጸጋ ከሁላችንም ጋር ይሁን መልካም ቀን በሰላም አሉ Oh,